سلام تناست لين ود يوتيوب قناه بيتسبوچ اندمن قويتاچوال ملاكو ماتيوس ني بزي فيديو سله كرود نا ادجستد اورس ريشو اسرار انملكتالن كزي بفيت سله اورس ريشو مننت مانوال انديت كالكوليت مادرج اندمچالنا انديت تدرجو اندمتنتن اند فيديو سريتچلاچو نبره تيتوريالون يالاگنياچو اسقدماچو كزي فيديو راسگي لاي بقني بكول ميوردلاچون لينك تچناچو انديتملكتو ايغابزاچوالو ወደ ዛሬው ጉዳይ ስመለስ ክሩድና አጀስቲድ ኦርስ ሬሾ ምንድናቸው ከሚለው ጀምረን እነዚህን በኤስፒኤስኤስ እንዴት አድርገን ካልኩሌት ማድረግ እንችላለን የሚለውን አሳያያችኋለሁ በደንብ ተከታተሉኝ እንደምታውቁት ኦርስ ሬሾ በሁለት ወራብሎች ማለትም በኢንዲፔንደንትና ዲፔንደንት ወራብሎች መካከለ ያለውን የአሶሲሽን ስትሬንግዝ ነው ምንነግረን በሁለቱ ወራብሎች መካከለ ያለው ግንኙነት ምን ያክል ጠንካራ ነው የሚለውን ነው የሚያሳየን በሌላ አገላለጽ አንድ ሪስክ ፋክተር ቢኖር ለዛ ሪስክ ፋክተር ያለውን ኤክስፖዠር ነው ምንነግረን ማለት ነው ይህን ዲፊኒሽን ይዘን ወደ ክሩድ እና ወደ አጀስትድ ኦርስ ሬሾ ስንመጣ ክሩድ ኦርስ ሬሾ ብለን እንጠራው ሁለት ወራብሎች ማለትም አንድ ኢንዲፔንደንት ወይም አንድ ፋክተር እና አንድ ዲፔንደንት ወራብል ያላቸውን አሶሲሽን ነው ይህ ኦርስ ሬሾ ሌሎች ፋክተሮችን ኮንሲደር ሳይያደርግ በሁለቱ መካከለ ያለውን ብቻ የሚያሳየን ነው ከዚህ በተቃራኒ አጀስትድ ኦርስ ሬሾ ብለን እንጠራው ሌሎች ፋክተሮች ባሉበት ሁለት ወራብሎች ያላቸውን አሶሲሽን ነው ምንነግረን ማለት ነው ይህ ማለት በኢንዲፔንደንት እና ዲፔንደንት ወራብሎች መካከለ ያለውን አሶሲሽን ካልኩሌት ሲያደርግ ሌሎች ፋክተሮችንም ከግምት ውስጥ ያስገባል ማለት ነው አጀስትድ ኦርስ ሬሾ ብለን እንጠራው ይህ አጀስትድ ኦርስ ሬሾ ለምን እንዳስፈለገ ግልጽ ይሆንላችኋል በያስባለው ምክንያቱም አንድ ፋክተር በዲፔንደንት ወራብል ላይ ያለው ተጽዕኖ በሌሎች ፋክተሮች ላይ ደግሞ ይወሰናል ብቻውን ሆኖ አፌክት የሚያደርግበት መጠንና ከሌሎች ፋክተሮች ጋር ሆኖ አፌክት የሚያደርግበት መጠን እኩል አይሆንም ቀላል ምሳሌ ለመስጠት አንድ ሰው በወባ በሽታ ቢታመም ያ የወባ በሽታ በጤንነቱ ላይ ያለው ተጽዕኖ ሲለካና ሰውየው ሌሎች በሽታዎችን ቢኖርበት ለምሳሌ ኤችአይቪ እና ካንሰር ቢኖርበት የወባ በሽታው ብቻውን ሆኖ ያለው ተጽዕኖና ሌሎች ሁለት በሽታዎች ባሉበት የሚያሳድረው ተጽዕኖ እኩል አይሆንም ስለዚህ አጀስትድ ኦርስ ሬሾ ምንለው ሌሎች ፋክተሮችን ለምሳሌ የወባ በሽታን ተጽዕኖ ስናይ ኤችአይቪ እና ካንሰር ባለበት ሁኔታ ምን ይመስላል ለምለው ነው ካልኩሌት አድርጎ የሚነግረን ማለት ነው በዚህ መሰረት ከክሩድ ኦርስ ሬሾ ይልቅ አጀስትድ ኦርስ ሬሾ የተሻለ አክዩሬት የሆነ ትሩ ቫልዩ ነው የሚሰጠን ማለት ነውና ብዙ ጊዜ አጀስትድ ኦርስ ሬሾ ሪፖርት የሚደረግበትና ጥቅም ላይ የሚውልበት ምክንያት ይሄ ነው ይህን ሐሳብ ይዛችሁ ወደ SPSS በመሄድ እነዚህን ሁለት ኦርስ ሬሾዎች እንዴት አድርገን ካልኩሌት ማድረግ እንችላለን የሚለውን እናያለን እዚህ ጋር የምትመለከቱት የሃይ ስኩል ተማሪዎች ለኤችአይቪ ያላቸውን ተጋላጭነት ነው ይህን ተጋላጭነት አፌክት ሊያደርጉ ይችላሉ ተብሎ የታሰቡ ወደ 10 ቫሪያብሎች ወይም ወደ 10 ፋክተሮች እዚህ ጋር ተቀምጠዋል የተማሪዎቹ ያደጉበት አካባቢ ገጠር ነው ወይስ ከተማ እድሜያቸው የወላጆቻቸው የትምህርት ሁኔታ የወላጆቻቸው የገቢ ሁኔታ ጫት ይቅማሉ ወይስ ሲጃራ ያጨሳሉ ወይ አልኮል ይጠጣሉ እነዚህን ነገሮች አስቀምጫለሁ እዚህ ጋር so እንዴት አድርገን ክሩድና አጀስትድ ኦርስ ሬሾ እንደምንሰራ አሁን አሳያያችኋለሁ ወደ ዳታ ቪው ስንመለስ በዚህ መልኩ ወደ የ200 ተማሪዎች ዳታ በዚህ መልኩ ተቀምጧል ክሩድ ኦርስ ሬሾ በሁለት አማራጭ ካልኩሌት ማድረግ እንችላለን አንደኛው ክሮስ ታብ በመጠቀም ነው ሌላኛው ደግሞ ባይናሪ ሎጂስቲክ ሬግሬሽን በመጠቀም ነው አጀስትድ ኦርስ ሬሾ ከሆነ ግን በባይናሪ ሎጂስቲክ ሬግሬሽን ብቻ ነው መስራት የምንችለው ሁለቱንም አማራጭ አሁን አሳያያችኋለሁ ክሮስ ታብን በመጠቀም እንዴት አናላይዝ እናደርጋለን የሚለውን ለማሳየት እዚ አናላይዝ የሚለው ላይ ክሊክ እናደርጋለን ዲስክሪፕቲቭ ስታቲስቲክስ የሚለው ላይ ክሊክ እናደርጋለን ከዛ በኋላ ክሮስ ታብስ የሚለው ላይ ክሊክ እናደርግና 2 by 2 የሆነ ታብል እንድሰራለን ማዘዝ እንችላለን በነግራችን ላይ ይሄን ስንጠቀም ምላሾቹ ሁለት ብቻ ነው መሆን ያለባቸው የኢንዲፔንደንቱም የዲፔንደንቱም ቫሪያብል ምላሾች ሁለት ወይም ዳይኮቶሚስ ብቻ ነው መሆን ያለባቸው ሶ ቨልነራቢሊቲን ወደ ኮሎምን ወደሚለው እናስገባለን ከዛ በኋላ ሁለት አማራጭ ያላቸውን ለምሳሌ የት ነው ያደከው የሚለውን ይሄኛውን ወደዚህ ማስገባት እንችላለን በመቀጠልም ስታቲስቲክስ የሚለው ላይ ክሊክ እናደርግና እዚህ ጋር ሪስክ የሚለውን ቼክ እናደርጋለን ሪስክ የሚለው ላይ ቲክ ካደረግን በኋላ ኮንቲኒው እንላለን እዛ ኦኬ ማለት እንችላለን ክሮስ ታብ ሪዛልት በዚህ መልኩ ጀነሬት ይደረጋል እዚህ ከስር ሪስክ ኤስቲሜት የሚል ታገኛላችሁ ይሄኛው ነው እንግዲህ ክሩድ ሬሾ ብለን የምናነበው የክሩድ ኦርስ ሬሾ ቫልዩ 1.098 ነው እዚህ ጋር የመጣው
እዚህ ጋር ኮንፊደንስ ኢንተርቫል ታገኛላችሁ። ኮንፊደንስ ኢንተርቫል የምነግረን ምንድን ነው? እዚህ ጋር ያገኘ ነው ሪዛልት ምን ያክል ኮንፊደንት ያደርገናል፣ ምን ያክል ሪል ነው የሚለውን ነው የሚያሳየን ማለት ነው። ለፖፑሌሽኑ ኢስቲሜት በሚደረግበት ጊዜ ይሄኛውን ቫልዩ የማግኘት እድላችን ምን ያክል ነው የሚለውን ነው የሚያሳየን። ለምሳሌ እዚህ ጋር ያገኘነውን ቫልዩ በእነዚህ ሬንጆች መካከል መኖር መቻል አለበት። ለምሳሌ ሎወር ባውንዱ 0.629 ነው፣ አፐሩ ደግሞ 1.916 ነው። በዚህ መካከል ይሄኛው ቫልዩ መገኘት መቻል አለበት። በዚህ ኬዝ ለምሳሌ ተገኝቷል 1.09 ከዚህ በታች ስለሆነ እዚህ መሃል ላይ ነው የሚገኘው ማለት ነው። ሶ ይሄኛው ትክክለኛ የሆነ ኮንፊደንስ ኢንተርቫል አግኝተናል ወይም ስታቲስቲክሱ ችግር የለበትም ብለን ነው የምንወስደው ማለት ነው። ሌላው ምንድነው ኮንፊደንስ ኢንተርቫል ሬንጅ፣ በእነዚህ መካከል ያለው ሬንጅ ወይም ዊድዝ የምነግረን ምንድነው? ፕሪሲሽን ነው የምነግረን። ናሮር ከሆነ ብዙም ጋፑ ጠባብ ከሆነ ፕሪሳይስ ነን ብለን እንወስዳለን። ጋፑ በጣም የሚሰፋ ከሆነ ግን ችግር አለበት ማለት ነው። ፕሪሲሽኑ እየቀነሰ ነው የሚሄደው። ለምሳሌ ይሄኛው እየጨመረ በሄደ ቁጥር ፕሪሲሽኑ እየቀነሰ ነው የሚሄደው ማለት ነው። ሌላው እዚህ ጋር ማሰብ ያለባችሁ ነገር ምንድነው? ኮንፊደንስ ኢንተርቫሉ 1.0 መምጣት የለበትም። እዚህ ጋር 1.0ን ኢንክሉድ ማድረግ የለበትም። 1.0 ዲፔንደንቱ እና ኢንዲፔንደንት ቫሪያብሎቹ አሶሲሽን የላቸውም ለሚለው የተሰጠ ቁጥር ነው 1.0። ስለዚህ እዚህ ሎወርም ሆነ አፐሩ ላይ 1.0 የሚያስቀምጥ ከሆነ እዚህ ጋር የተገኘው ውጤት ስታቲስቲካሊ ሲግኒፊካንት አይደለም ወይም በቻንስ የተገኘ ነው ማለት ነው። ነገር ግን ያንን ኢንክሉድ የማያደርግ ከሆነ እዚህ ጋር ያለው ነገር መነበብ የሚችል ስታቲስቲካሊ ሲግኒፊካንት የሆነ ቫልዩ ነው ብለን መውሰድ እንችላለን ማለት ነው። ክሩድ ኦርስ ሬሽዮን ካልኩሌት ለማድረግ ሁለተኛው አማራጭ ብዬ ያልኳችሁ ባይናሪ ሎጂስቲክ ሬግሬሽን ሞዴል ነው። ሶ እሱን ለማግኘት አናላይዝ የሚለው ላይ ክሊክ እናደርጋለን። ከዛ በኋላ ሬግሬሽን የሚለው ላይ ክሊክ እናደርግና ባይናሪ ሎጂስቲክ ሬግሬሽን የሚለው ላይ ክሊክ እናደርጋለን። ከዛም በኋላ ዲፔንደንት ቫሪያብሉን እዚህ ጋር እናስገባለን። ቀጥለን ኢንዲፔንደንት ቫሪያብሉን ደግሞ እዚህ ጋር ኮቫሬትስ የሚለው ላይ እናስገባለን። በመቀጠልም ኦፕሽንስ የሚለው ላይ ክሊክ አድርገን ኮንፊደንስ ኢንተርቫሉን እንዲያስቀምጥልን ሲአይ የሚለውን ክሊክ እናደርጋለን። ከዛ ኮንቲኒው እንላለን ማለት ነው። እዛ ኦኬ ማለት እንችላለን። እዚህ ጋር እንደምታዩት 1.09 ነው የመጣው። ቅድም ያገኘነውን ሪዛልት ነው ራሱን ነው ያስቀመጠልን ማለት ነው። ኮንፊደንስ ኢንተርቫሉም ተመሳሳይ ነው። አስቀድመ እንደነገርኳችሁ አጀስትድ ኦድስ ሬሽዮም ካልኩሌት የምናደርገው በባይነሪ ሎጂስቲክ ሬግሬሽን ነው። ክሩድ ኦድስ ሬሽዮ እንዲሆን የሚያደርገው ምንድነው? አንድ ኢንዲፔንደንት ቫሪያብል ብቻ ማስገባታችን ነው። ሌሎች ፋክተሮችን ኮንሲደር ሳያደርግ አንዱን ብቻ ወስዶ እንዲሰራ ካደረግን ያ ክሩድ ኦድስ ሬሽዮ ነው ማለት ነው። ለዛ ነው ተመሳሳይ የመጣው ክሮስ ታቡሌሽን በመጠቀም ከሰራ ነው ጋር ማለት ነው። ወደ ሌላው ስቴፕ ከማለፋችን በፊት አንድ ልብ ማለት ያለባችሁ ነገር ሬፈረንስ ካታጎሪ ነው። ሬፈረንስ ካታጎሪ የሚባለው የትኛው ላይ ቆመን ነው ኢንተርፕሬት የምናደርገው የሚለውን ነው የሚነግረን። ለምሳሌ እዚህ ጋር የመጣው ውጤት አርባኖችን ኮንሲደር አድርጎ ነው የመጣው ወይስ የሩራሎችን ኮንሲደር አድርጎ ነው የመጣው የሚለውን ማወቅ መቻል አለብን፣ ለይተን ማወቅ አለብን። ምክንያቱም በኋላ ኢንተርፕሬት ስናደርግ ከተማ ያደጉት ገጠር ካደጉት ይልቅ እያል ነው የምናወራው ወይስ ገጠር ያደጉት ከተማ ካደጉት ይልቅ ብለን ነው የምናወራው። ይህንን ልብ ማለት አለብን። እኔ ካልቀየርኩ በስተቀር ሶፍትዌሩ የሚወስደው ላስቱን ነው። ላስት ማለት ኮድ ሳደርግ የመጨረሻ ኦፕሽኑን ነው የሚወስደው። ለምሳሌ እኔ አርባን እና ሩራል ነው የተጠቀምኩት። ለአርባን ዜሮ ሰጥቼ ለሩራል አንድ ነው ሰጠሁት። ስለዚህ ሩላሩን እንደ ሬፈረንስ ካታጎሪ ነው የሚወስደው። ሩላሩን እንደ ሬፈረንስ ወይም እንደ ኮንስታንት ወስዶ ስለ አርባኑ ነው የሚያወራው ማለት ነው። አርባኑን እንደ ሬፈረንስ ካታጎሪ ወስዶ የሩራሎቹን እንድሰራልኝ ከፈለግኩኝ መቀየር ይችላሉ። እዚህ ካታጎሪካል የሚለው ላይ ክሊክ አደርግና ይሄኛውን ቫሪያብል ወደዚህ አስገባለሁ። ከዛም በኋላ እዚህ ጋር ላስት ነው፣ ቅድም እንዳልኳችሁ ባይ ዲፎልት የሚሰራው ላስቱን በመውሰድ ነው። ፈርስት ወደሚለው መቀየር ከፈለግኩ ፈርስት የሚለው ላይ ክሊክ አደርግና ቼንጅ ይላለው ማለት ነው። ቼንጅ ስል እዚህ ጋር ፈርስት ይላል ማለት ነው። ከዛ በኋላ ኮንቲኒው ይላለው፣ እንደገና ኦኬ ይላለው። እዚህ ጋር እንደምታዩት ዌር ሃቭ ዩ ግሮን አፕ ከሚለው ቅንፍ ውስጥ አንድ ቁጥር ያስገባል ወይም አንድ ኮድ ያስገባል። እንዳልኳችሁ አንድ የሰጠሁት ለሩራሉ ነው። ስለዚህ ፈርስቱን እንደ ሪፈረንስ ካታጎሪ ወስዶ ለሁለተኛው ነው ካልኩሌት ያደረገው ማለት ነው። ለሁለተኛው ነው። እዚህ ጋር በአጋጣሚ ተመሳሳይ ቫልዩ ስለመጣ ነው እንጂ የተለየ ቫልዩም ሊሰጠን ይችላል እንደዚህ በሚሆንበት ጊዜ ማለት ነው። አክቹዋሊ እዚህ ጋር ብዙ ቫሪያብሎች ናቸው ያሉኝ። የእነዚህን ሁሉ ክሩድ ኦድስ ሬሾ መስራት ካስፈለገ የቅድሙ ክሮስ ታቡሌሽን ላይ ሁሉንም ቫሪያብሎች እንደዚህ ማስገባት ይችላላችሁ ማለት ነው።
نزين ولو سيلكت ادرغاچو ودزي ماسكبات شلالاچو كذا ييان داندون ستيب باي ستيب سرالاچوال معناته ازي غا بنغراچين لاي ام بي يالا نو ازي غا هون كرود اورس ريشون كالكوليت على ادرغا مكنياتو مندنو كتباله كروس تابوليشن ميسراو 2 باي 2 نو هولت ريسبونس يالاچو ديبندنت نا انديبندنت واريبلوچين بيچان كونسيدر ماندرغ يميچيلو ازي غا مندنو معناته نو فاميلي انكم 3 انسر نو يالو ስለዚህ ክሮስ ታብሌሽን የዚህን ኦርስ ሬሾ የዚህን ክሩድ ኦርስ ሬሾ ካልኩሌት ያደርገ እዚህ ጋር እንደምታዩትም አባትና እናት አብሮ አሉ ወይስ ተለያይተዋል ወይስ አንዱ ሞቷል የሚለውን ነገር ነው የሚያሳየውና ብዙ ሪስፖንሶች ናቸው ያሉት ስለዚህ የዚህንም ካልኩሌት ያደርገ እንደዚህ አይነት ችግር በሚያጋጥማችሁ ጊዜ ምንድነው ማድረግ የምትችሉት የቀድሞን ባይነሪ ሎጂስቲክ ሪግሬሽን አማራጭ ነው መጠቀም ያለባችሁ አይ በክሮስ ታብሌሽን ብቻ ነው የሚሰራው ካላችሁ እያንዳንዱን yes or no አድርጋችሁ መቀየር ይጠበቅባችኋል ለምሳሌ አባትና እናት አብሮ ይኖራሉ yes no or አባትና እናት ተፋተዋል yes no ይያላችሁ ነው መሄድ የሚጠበቅባችሁ ነገር ግን ይሄ አድካሚ መንገድ ስለሆነ ባይነሪ ሎጂስቲክ በመጠቀም እነዚህን ማስገባት ይችላልላችሁ ለምሳሌ ባይነሪ ሰርተነኒ ባይነሪ እዚህ ጋር 3 4 አማራጭ ያለው ለምሳሌ ፋሚሊ ኢንካም እዚህ ጋር ማስገባት ከዛ ኦርስ ሬሾ ማግኘት እንችላለን ይሄው ሰርቶልናል ማለት ነው በመቀጠልም እንደው ወደ አጀስትድ ኦርስ ሬሾ እንዴት እንሰራለን የምለውን ነው ሶ ባይነሪ ሎጂስቲክ ሪግሬሽን ራሱን ነው የምንጠቀመው ከዛ ቀደም ምን ብለናል አጀስትድ ኦርስ ሬሾ ሌሎች ፋክተሮችንም ኮንሲደር ያደርጋል ብለናል ስለዚህ ሌሎች ፋክተሮችንም እዚሁ ማስገባት ነው ሁሉንም ሰለክት አድርገን ወደዚህ ማስገባት እንችላለን የሁሉም ሪፈረንስ ካታጎሪ ፈርስት እንዲሆን ምን ፈልግ ከሆነ ካታጎሪ ካለ ምለው ላይ ክሊክ አድርገን አንድ ላይ ወደዚህ እናስገባቸዋለን ከዛ በኋላ ፈርስቱን እንድትጠቀም ቼንጅ የሚለውን ክሊክ አድርገን ኮንቲኒው ማለት እንችላለን ከዛ በኋላ ኦፕሽኑ ላይ ሲአይ ቼክ መደረጉን እናረጋግጣለን ኦሬዲ ቼክድ ነው ሶ ተመልሰን ኦኬ ማለት እንችላለን እዚህ መጨረሻ ላይ የያንዳንዱ ሲአይ ተሰርቶ እናገኛለን የያንዳንዱ ኦርስ ሬሾም እንደዚህ ተሰርቶ እናገኛለን ማለት ነው ስለዚህ እዚህ ጋር ያገኘናት ኦርስ ሬሾ አጀስትድ ኦርስ ሬሾ ነች አጀስትድ ኦርስ ሬሾ ነች እዚህ ጋር እናገኘው ኮንፊደንስ ኢንተርቫልም ለአጀስትድ ኦርስ ሬሾ ተሰራ ሲአይ ነው ማለት ነው ቀደም እንደነገርኳችሁ እዚህ ጋር ፈርስት ስላል የመጀመሪያውን እንደምንድነው የሚወስደው ማለት ነው ኢን ዘ ሪፈረንስ ካታጎሪ ነው የሚወስደው ለምሳሌ የኤዱኬሽናል ስታተስ ኦፍ ፋዘር የመጀመሪያው ኖ ፎርማል ኤዱኬሽን ከሆነ እሱን እንደ ሪፈረንስ ካታጎሪ ነው ወሰደው ይሄ ማለት ምን ማለት ነው ሌሎቹን ዲስከስ እናደርግ ምን ይያልን ለምሳሌ ይሄኛው ኤሌመንተሪ ከሆነ ኤሌመንተሪ የተማሩ ወላጆች ያሏቸው ያልተማሩ ወላጆች ካሏቸው በዚህ ደረጃ በልጠው ተገኝተዋል ወይም ለኤችአይቪ መጋለጥ እድላቸው 1.49 ታይም ነው ብለን ማስቀመጥ እንችላለን ማለት ነው ባይ ዲፎልት ሪፈረንስ ካታጎሪ አንድ ነው የምንሰጠው አንድ የምንሰጥበት ምክንያት ሌሎቹን ዲስከስ ለማድረግ እንድረዳን ነው ሶ እዚህ ጋር አንድ አለ ብላችሁ አስቡ ሪፖርት ስታደርጉ አንድ ቁጥር እዚህ ጋር መጻፍ ትችላላችሁ ይሄ ከአንድ በላይ ከሆነ በልጦ ተገኝቷል ነው እዚህ ጋር ካለው አንድ እዚህ ጋር ያለው ከበለጠ ለምሳሌ 1.49 ነው በልጦ ተገኝቷል ብለን ሪፖርት እናደርጋለን እዚህ ጋር 0.8 ነው ያለው ለምሳሌ ሶ ምንድነው የሚሆነው 0.8 ከሆነ ከአንድ በ0.2 ያንሳል ይሄኛውን ሃይ ስኩል ብለን እንወሰደው ለምሳሌ ሃይ ስኩል ለተማሩ ወላጆች ያሏቸው በኤችአይቪ የመጠቃት እድላቸው ምንም ያልተማሩ ወላጆች ካሏቸው በ0.2 አንሶ ተገኝቷል ማለት ነው አንሶ ተገኝቷል እዚህ ጋርም ቤታውን በሚታዩበት ጊዜ ማይነስ ምልክት የሚያስቀምጥበት ምክንያት ያ ነው ማለት ነው በአጋጣሚ እዚህ ጋር ያለው ቫልዩና ሪፈረንስ ካታጎሪው ላይ ያለው ቫልዩ አንድ አንድ ቢሆን ወይም ተመሳሳይ ቢሆን ምንድነው የምነግረን ሁለት ነገር ነው የምነግረን ወይ ዲፔንደንትና ኢንዲፔንደንት ቫሪያብሎቹ አሶሲሽን የላቸውም የሚለውን ነው የምነግረን ወይም ደግሞ በሁለቱ ሪስፖንሶች መካከል ይህ ማለት ያልተማሩ ወላጆች ያሏቸውና ኤሌመንተሪ የተማሩ ወላጆች ያሏቸው ተማሪዎች መካከል ያለው እና ለቻይ ቡልነራቢሊቲ ያለው አሶሲሽን ሲግኒፊካንት አይደለም ነው ምናልባት ሁሉም ሪስፖንሶች አንድ እስከመጨረሻ የሚኖራቸው ከሆነ ይሄ ቫሪያብል ለምሳሌ የፋዘር ኤዱኬሽን ከቻይ ቡልነራቢሊቲ ጋር ምንም አይነት አሶሲሽን የለውም የሚለውን ነው የሚነግረን ማለት ነው እስካሁን ድረስ ግልጽ ከሆነላችሁ በመቀጠል የምናነሳው ይህን ክሩድ ኦር አጀስትድ ኦርስ ሬሾ መቼ ነው ካልኩሌት ማድረግ የሌለብን የሚለውን ደግሞ እነግራችኋለሁ አንደኛው ዲፔንደንት ቫሪያብሉ በዳይኮቶመስ ማይለካ ከሆነ ወይም ባይነሪ ካልሆነ ሌላኛው ክሩድ እና አጀስትድ ኦርስ ሬሾ ካልኩሌት ማድረግ የማንችልበት ምክንያት ሳምፕል ሳይዛችን በጣም ትንሽ ከሆነ ቤዚካሊ የሚባለው ከ10 በታች የሚሆን ከሆነ
ምንም አይነት ኦድስ ሬሾ ካልኩሌት ማድረግ አይጠበቅብንም ማለት ነው። ሌላኛው ምንድን ነው? ሚሲንግ ቫሊዎች ካሉ በደንብ መጠንቀቅ አለብን። ሚሲንግ ቫሊው ካለ በጣም አፌክት ያደርጋል። ሌላው ደግሞ ምንድን ነው? ተመሳሳይ ዶሚናንት የሆነ ሪስፖንሶች፣ ለምሳሌ ሲጃራ ታጨሳለህ ወይ ተብሎ ከተጠየቀ አብዛኛው ኖ ካለ ሲአይ ፕሪሲሽን በጣም ዝቅ ነው የሚለው። ይህ ማለት ኮንፊደንስ ኢንተርቫሉ በጣም ይሰፋል። ሶ እንደዚህ አይነት ነገሮች ካሉ ዳታችሁ ላይ ማስተካከል ይጠበቅባችኋል። ከዚህ ቪዲዮ ጠቃሚ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ዩቲዩብ ቻናሌ ቤተሰቦች ያልሆናችሁ ሰብስክራይብ እያደረጋችሁ በቀጣይ የምለቃቸውን ቪዲዮዎች እንድትጠባበቁ ይጠይቃችኋለሁ። መልካም ጊዜ በያላችሁበት።